ቅድም ደረጃቸው ከያላሉ አባላት ለናንተ የተዘጋጁ መልእክቶችን ነው ማነብላችሁ። እንግዲህ የመጀመሪያው መልእክት የማህበረ አጋፒ ሊቀመንበርና የትምህርት ክፍል ኃላፊ እንዲሁም የቨርጂኒያ ስቴት ተወካይ ዛሬ አልመጣም መሰለኝ እንግዲህ መልእክቱን እዚህ ተጠራ ነገራቸዋል። ከክፉ የጎልማሳነት ምኞት ግን ሽሽ በንጹህም ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል። ሁለተኛ ጢሞቴዎስ 2:22 ወይዘሮ ሂሩት ብርሃኑ ገንዘብ ያዥ የገንዘብ ቤት ኃላፊ ናት። በዚሁ ትገኛለች። ያው ፎቶዋን እንታያላችሁ፣ ፎቶቸዋን እያለናቸው ፍቅራችሁ ያለ ግብዝነት ይሁን፣ ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ፣ በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ፣ ለስራ ከመትጋት አትበግሙ፣ በመንፈስ የምትቃጠሩ ሁኑ፣ ለጌታ ተገዙ፣ በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ፣ ቅዱሳንን በሚያስፈልጋቸው እርዱ፣ እንግዶችን ለመቀበል ትጉ። ይቅርታ፣ ሮሜ 12:9 ወይዘሬ ትርሲተ ያለው የማህበራችን የገንዘብ እያዥ ናት። እንትኑ ስለተቆረጠ ነው ጥቅሱ ወደፊት ያስቀመጥኩበት ቦታ። ለድሆች ይሄ ትርሲተ ነው። ለድሆችና ለድሀ አደጎች ፍረዱ፣ ለችግረኛውና ለምስኪኑ ጽድቅ አድርጉ፣ ብቸኛውንና ችግረኛውን አድኑ፣ ከኃጢአተኞችም እጅ አስጥሏቸው። መዝሙረ ዳዊት 81:3 ወደኋላ መልሳቸዋለሁ። ይቅርታ። እሺ፣ ወይዘሪት ፍቅርተ አስፋው የቴክሳስ ስቴት ተወካይና የማህበረ አጋፒ ዋና ጸሐፊ ናት። ዛሬ እመጣለሁ ብላ ነበረ፣ ስላልተመቻት አልመጣችም። ሁለተኛውን አመት ያከበረችልን እሷ ነበር። የእሷ መልእክት ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶችም ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ። ኃጢአትሽን ሁሉ ይቅር የሚል ደዌሽንም ሁሉ የሚፈውስ ሕይወትሽን ከጥፋት የሚያድናት በምህረቱና በቸርነቱ የሚከልልሽ ምኞትሽን ከበረከቱ የሚያጠግባት ጎልማሳነትሽን እንደ ንስር ያድሳል። እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉ ሁሉ ይፈርዳል። መዝሙር 102 በቅንፍ 103 ቁጥር 1 ወይዘሮ አሰገደች ቦጋለ የሚኒሶታ ስቴት ተወካይ ናት። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። መጽሐፈ ነህምያ 2:20 ወይዘሪት ሰናይ ተፈራ የሲያትል እና ካሊፎርኒያ ስቴቶች ተወካይ ናት። እንደነገርኳችሁ ብዙዎቹ በዚህ መገኘት አልቻሉም። በጎውን ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? ነገር ግን ስለ ጽድቅ እንኳ መከራን ብትቀበሉ ብፁዓን ናችሁ። ማስፈራራታቸውንም አትፍሩ አትናወጡም። ዳሩ ግን ጌታ እርሱም ክርስቶስ በልባችሁ ቀድሱ። አንደኛ ጴጥሮስ 3:13-15 ወይዘሪት ዙሪያ አስተቀባ እሷም ቴክሳስ ነው የምትኖረው። ሁለት ልብስ ያለው ምንም ለሌለው ያካፍል፣ ምግብ ያለው እንዲሁ ያድርግ። ሉቃስ 3:11 ወይዘሮ የኒያለም እጅቡ የኒውዮርክና ኒውጀርሲ ስቴቶች ተወካይ ናት። እሷም ከባለቤቷ ጋር በዚሁ በእኛ መካከል ትገኛለች። አምላኬ ሆይ ትዕግስትን መቻልንና ትህትናን ስጠኝ። እሷ ያቀረበችላችሁ
በልባውስ ያለውን የምትመኘውን ለአምላኳ እንዴት እንደምትጠይቅ ነው የምትነግራችሁ ፈራሱ አፍሳል ማለት ነው። ወይዘሮት ዝታዱኛ የማይበራ አጋቢ የህዝብ ግንኙነት ኃላፊ ናት። እሷን በዚህ ትገኛለች። ለችግረኛና ለምስኪን የሚያስብ ምስጉን ነው። እግዚአብሔር በክፉ ቀን ያድነዋል። መዝሙር 40 ቁጥር 1 ወይዘሪት ሰናይ ተክሉ ቴክሳስ ነው የምትኖረው። እሷም በዓሉን ለማክበር በመካከላችን ትገኛለች። ይቅርታ ቅድም አሰገደች ከሚኒሶታ እሷም መጥታ ከኛ ጋር ያለችው እያገለገለች ማለት ነው። የሰናይት መልእክት ደግሞም በትዕግስት መጽናትንና ስለ ስሜን መከራን መቀበልን አውቃለሁ። በዚህ ሁሉ አልታከትም። ቅርታ እንደገና ልብላችኋለሁ። ደግሞም በትዕግስት መጽናትንና ስለ ስሜን መከራን መቀበልን አውቃለሁ። በዚህ ሁሉ አልታከትም። ራእይ 2:3 አሁን ቀጥዬ የማነበው የትዕግስት ሞቶራ መልእክት ነው። ትዕግስት የማህበራችን የእርዳታ አሰባሳቢ ኃላፊ ናት። የምትገኘው ሜሪላንድ ነው። እሷ የሰጠችን መልእክት በማህበሩ ወደ ማህበሩ ከገባች ጀምሮ እግዚአብሔር የሰጣትን የልቡና እረፍት እና ያላትን የህይወት ለውጥ ነው የምትነግረው። ስለዚህ ደብዳቤ ነው የጻፈችው። እኔ እሷ እንድታነበው ፈልጌ ነበረ፣ ግን ሰዓት ለመቆጠብ ሊያነባዋል ነው። ትዕግስት አደሰ እባላለሁ። እንደ አውሮፓ አቆጣጠር ከ1996 ዓመተ ምህረት እስከ 99 ድረስ በአቴንስ ግሪክ ኖሬያለሁ። በአሁኑ ጊዜ በሜሪላንድ ከባለቤቴና ከሁለት ሴቶች ልጆች ጋር እኖራለሁ። እንዴት ወደ ማህበረ አጋፒ ወይም የፍቅር ማህበር ልገባ እንደቻል ትዝታዬን ላካፍላችሁ እወዳለሁ። በአእምሮዬ የሚመላለስ ጥያቄ ነበር። ይኸውም እኔ ሁልጊዜ ለራሴና ለቤተሰቤ ብቻ ነው የምኖረው፣ እንዴት አድርጌ ነው ሌላውን የምረዳው እያልኩ አእምሮዬን አስጨንቅ ነበር። አንድ ቀን ዲያቆን መላኩ የማህበሩ ሊቀመንበር ማለት ነው ስልክ በመደወል ማህበር አቋቁመናል፣ ማህበሩ ዓላማ ወላጅ አልባ ህፃናትን ማሳደግ ወይም መርዳት ነው፣ ከተቋቋመ 4 ወር ሆኖታል፣ ትገቢያለሽ ወይ ብሎ ነገረኝ። እኔም ምንም ሳላመነታ ተቀበልኩት። ከ2008 እስካሁን አገለግላለሁ። በዚህም የአእምሮ እረፍት አግኝቻለሁ። እንዲሁም በር እያንኳኩ በየቤቱና በየሞሉ የህፃናትን ፎቶግራፍ ይዘው ስፖንሰር እንዳደርግ ለሚጠይቁኝ መልስ አግኝቻለሁ። በመሆኑም ይህ ሁሉ ጥቅሙ ለራሴ ነው እላለሁ። ምስጋና ይላል። ይህንን ማህበር እንዲቆም እስካሁን እድሜውን ያራዘመውን በስራዬ ላይ ተጨማሪ ሆነብኝ ብሎ ሳይማረር እስካሁን ድረስ አብሮን የሚከፍለውን እኛን በማነቃቃት አባላቱ እንዳይበተኑ ከፍተኛ አስተዋጽኦ ለሚያደርገው ለዲያቆን መላኩ ምስጋና ለኔ ነው። እግዚአብሔር ይስጥልኝ። ይሄ ማህበሩ የእናንተ ውጤት እንጂ የኔ ብቻ አይደለም እና እግዚአብሔር አምላክ ስለ ምስጋናው እግዚአብሔር ይመስገን እላለሁ። እዚህ ላይ ግን ሳልገልጸው የማላልፍ ብሎ እንዳረሳው እንግዲህ ትዕግስት የምትለውን አይታችኋል። በህይወቷ ቤተሰቤን ብቻ ነው የምረዳው፣ ሌላ ምረዳው ማግኘት አለብኝ ብላ ነበር የምታስበው እና የህሊና እረፍት እንዳገኘች ትነግረናለች። ሌላው መጨረሻ ላይ ምስጋና አላት። ወይዘሪት ፍቅርተ አስፋውን እንደነገርኳችሁ 2 ዓመትን በራሷ ወጪ ቴክሳስ ውስጥ በትልቁ አክብራ ይህን በማህበረ አጋፒ አርማ የተዘጋጀውን ቲሸርት ያሰራች ምንሷ ናት እና የማህበራችን ዋና ጸሐፊ ናት። ለማህበሩ ትልቅ ነገር ያደረገች እህታችን ናት። ምስጋና ለእሷም አቅርባለች ትዕግስት ማለት ነው። እግዚአብሔር ይስጥልን። ሁላችሁም እንደዚህ አይነት መልእክት እዚህ ማህበር ብቻ ሳይሆን ለምታገኛቸው ሁሉ ልታስተላልፉ እግዚአብሔር አምላክ ያስችላችሁ። ወይዘሮ ፋንታዬ ዳምጠው
አባልናት አዲስ የገባች ናት ምትገኘው ቴክሳስ ነው ለደሃ የሚራራ ለእግዚአብሔር ያበድራ ስላደረገው ተግባር ዋጋ ይከፍለዋል ምሳሌ 19:17